አድማጮቻችን በቀጥታ ወደ ሳምንታዊ መሰናዷችን ወስዳችኋለሁ። ኢትዮጵያ ውስጥ የተቀጣጣለው ህዝባዊ አመጽና ተቃውሞ መንግስት እርምጃ እንዲወስድ አስገድደውታል። ይሁንና እርምጃዎቹ የህዝቡን ጥያቄ የመለሱ አይመስሉም። ከእንግዲህስ ኢትዮጵያ ወዴት ታመራለች ሲል ነጋሽ መሐመድ በተከታዩ ማህደረ ዜና መሰናዶ ይጠይቃል። ማህደረ ዜና። እርግጥ ነው አዲስ አበባዎች በ1929 አለያም በ1966 የካቲት ሁነት ከመቆዘም አልፈው በያሬድ ጥበቡ አገላለጽ ፊታቸውን ፀሐይ ለማስመታት እስካሁን የፈቀዱ አይመስሉም። ከኦሮሚያ እስከ አማራ ከሲልጤ እስከ ኮንሶ ያለው ኢትዮጵያዊ ግን ሲሆንለት በአደባባይ ሳይሆን በር ዘግቶ ለለውጥ እንደ ጮኸ እነሆ ሶስተኛ የካቲትን አጋመሰ። ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ለህዝብ ጩኸት ጥሪ የሰጡት መልስ የአክሊሉ ሀብተወልድን እንጂ የማርሻል ሮዶልፎ ግራዚያኒን አለመሆኑ ለብዙ ኢትዮጵያዊ ስስ ግን ጥሩ ተስፋ ደስታም ነው የሆነው። የ2010 የካቲት እንዳልካቸው መኮንንን የሚያደርገውን ፖለቲከኛ ማንነት አብይ ለማ ደመቀ እያለ ሲያስመረጥ ኃይለ ማርያም የሚመሩት መንግስት የጣለው ዳግማዊ ያስቸኳይ ጊዜ አዋጅ ወትሮም የሳሳውን ተስፋ ደስታ እንዳጨናጉለው ማስጋቱ እንጂ ቀቢጸ ተስፋው። ላፍታም አብረን እናስብ። የኢትዮጵያ መንግስት ደጋግሞ የሚለው አለቅጥ የሚኩራራበት ዓለም አቀፍ ተቋማትና መገናኛ ዘዴዎች የሚያወድሱለት አንድ ጥሩ ውጤት አለው። ልማት ወይም የምጣኔ ሀብት እድገት። የምጣኔ ሀብት አዋቂና የፖለቲካ ተንታኝ ፕሮፌሰር መሐመድ አባ ጀበል ጣሂሮ እንደሚሉት ግን እድገቱም የሚባልለትን ያክል አልነበረም። የኛ ጂዲፒ በ10-11% በአመት አድጓል። እንደዚህ አይነት አነጋገር አንድ የኢኮኖሚክስ ምሁር ጋር ሄደ እንደዛ ብትል ይስቅብሃል። የአንድ ሀገር ዌልፌር የሚለካው ትምህርት ቤት አለ ወይ? ንጹህ ውሃ አለ ወይ? ሆስፒታል እና ክሊኒኮች አሉ ወይ? እንደዛ ነው የአንድን እድገት የአንድን ሀገር እድገት የምትለካው እንጂ በአመት እንደዚህ አድገናል በሚል አይደለም። ምክንያቱም ይሄንን ንግድ የተቆጣጠሩት በጣም የተወሰኑ ሰዎች ናቸው። አሁን ደግሞ የኢትዮጵያ ምጣኔ ሀብት እዳ መክፈል የሚበቃ አቅም እንኳን አጥቷል። ገንዘብ የላቸውም ፎሬን ከረንሲ። የኢትዮጵያ ጂዲፒ በአመት የሚመረት ማለት ነው ወደ 62 ቢሊዮን የአሜሪካን ዶላር ነው የሚተመነው እና አንድ ቀን ስራ ሲቆም 166 ሚሊዮን የአሜሪካን ዶላር ጉዳት ያመጣል። በቀደም ሁለት ቀን ነው የቆመው ከ300 ሚሊዮን የአሜሪካን ዶላር በላይ ጉዳት አምጥቷል ማለት ነው። በተለይ በጣም የሚያሳፍረው ኢትዮጵያ እንደ ሀገር የተበደረችውን ነገር መክፈል አልቻለችም። በቀደም ሳሊኒ የሚባል የጣሊያን ኩባንያ የኮንስትራክሽን ኩባንያ ኢትዮጵያ ገንዘባችንን መክፈል አልቻለችም ብሎ በአደባባይ ነው ያወጡት እና በጣም የሚያሳፍር ነው። በሰብአዊ መብትና በፖለቲካው መስክ ደግሞ ኢትዮጵያውያን ሙስሊሞች ድምጻችን ይሰማ በማለት የጀመሩት የፍትህ ጥያቄ አጉዞ ወደ ህዝባዊ አመጽና ተቃውሞ ከተቀየረ ወዲህ ሺዎች ተገለዋል። ብዙ ሺዎች ቆስለዋል። በግፍ ታፍሰው ታስረው በግፍ ተፈርዶባቸው ተለቀዋል። መቶ ሺዎች ተፈናቅለዋል። ሁለት ዓመት ከመንፈቅ ብዙ ጥፋት፣ ብዙ ኪሳራ፣ ትንሽ ውጤት። በህዝብ ድምፅ በመቶ ከመቶ ውጤት ተመረጥኩ ያለው የኢትዮጵያ መንግስት ለህዝባዊው ተቃውሞና ጥያቄ ህዝብን የሚያረካ መልስ ባለመስጠቱ የመቶ ሚሊዮኖቹ ሀገር ዛሬ በመለወጥና ባለመለወጥ መሃል ግራ ቀኝ ትላጋለች። ከኢህአፓ ባልነት እስከ በነፍጥ ታጋይነት፣ ከኢህዴን የዛሬው ብአዴን መስራችና መሪነት እስከ ፖለቲካ ተንታኝነት የኢትዮጵያን ፖለቲካ የኖሩበት አቶ ያሬድ ጥበቡ መስቀለኛ መንገድ ይሉታል። ኢትዮጵያ መስቀለኛ መንገድ ላይ ነች። በአሁን ሰዓት የውጭ ጋዜጠኞች፣ የፖለቲካ ተንታኞች እንዲሁም ኢትዮጵያውያን ምሁራን ለምሳሌ እንደ ፕሮፌሰር አለማርያም ያሉ ሰዎች ኢትዮጵያ አደጋ ላይ ናት፣
ልትበታተን ትችላለች፣ መንግስታዊ ስርዓት ወደ ሌላ ሁኔታ ልትወርድ ትችላለች የሚል ፍርሃት ያስተጋባሉ። እነዚህን ፍርሃቶች አልጋራም። ኢትዮጵያ ተስፋም አደጋም ጭምር ያለባት ሀገር ናት በአሁን ሰዓት። ፕሮፌሰር መሐመድ አባጀበል ጣሂሮም ለውጥ አይቀርም ባይ ናቸው። የህዝብ ጥያቄ ነውና ባለፉት 3 አመታት እንዳየነው ህዝቡ ከፍተኛ የለውጥ ፍላጎት አሳይቷል። ይሄ በኦሮሚያ ብቻ ሳይሆን በጠቅላላ በኢትዮጵያ ከኦሮሚያ ቀጥሎ በተለይም በአማራው አካባቢ ከፍተኛ የለውጥ ፍላጎት አለ። ግን ምን አይነት ለውጥ? የኢትዮጵያ ገዢ ፓርቲ የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ለህዝብ ጥያቄ መልስ ያለውን ለውጥ አድርጓል። ጥልቅ ተሐድሶ፣ የአስቸኳይ ጊዜ አዋጅ፣ የካቢኔ ሹምሽር፣ የኦህዴድ የህወሓት መሪዎች ለውጥ፣ እስረኞች መፍታት፣ የካቲት ከባቶ ወዲህ ደግሞ የጠቅላይ ሚኒስትሩ ስልጣን መልቀቅና ሁለተኛ ዙር የአስቸኳይ ጊዜ አዋጅ። ካለፈው ሳምንት ጀምሮ እንደምንሰማው ግን ከባህር ዳር እስከ ነቀምት፣ ከደንቢ ዶሎ እስከ ጎንደር የተደረጉና የሚደረጉ ተቃውሞዎች ገዢው ፓርቲና መሪዎቹ ለውጥ ያሉት ለውጥ ህዝብ የሚሻው ለውጥ እንዳልሆነ መስካሪ ነው። ፕሮፌሰር መሐመድ እንደሚሉት ደግሞ ህዝብ የሚሻው የጥገና ለውጥ አይደለም፣ የስርዓት እንጂ። ጥገና ለውጥ አይደለም ሰው የሚፈልገው፣ መንግስት ይቀየር ነው የሚለው። መንግስት ይቀየር ማለት በመንግስት ጥገና የሚመጣ ነገር የለም ማለት ነው። እና አንድን ሰው አውርዶ ሌላን ሰው መሾም ሳይሆን ስርዓት ለውጥ ነው የሚፈልገው። በይስሙላ ለውጥ የሚመለስ መልስ የለም። እና አይ ቲንክ ኤንድ አይ ሆፕ ይሄ መንግስት ይህንን አይቶ ይሄ የማይመለስ ነገር ስለሆነ ይህንን አይተው ለህዝብ ፍላጎት መንገድ መልቀቅ መቻል አለባቸው። በጥገና የሚሆን ነገር የለም። አቶ ያሬድ ጥበቡም ለውጡ አይቀሬ ነው ባይ ናቸው። ለውጡ 3 ቢሆኖች ወይም ሲናሪዮችን ያስቀምጣሉ። አንደኛው የዛሬ 40 ዓመት ግድም የኢትዮጵያ ህዝቦች አብዮታዊ ፓርቲ ኢህአፓ ያራምደው የነበረው አይነት ነው ይላሉ አቶ ያሬድ። ጊዜያዊ ህዝባዊ መንግስት። ሁለተኛው የዛሬ 27 ዓመት ግድም ኢህአዴግን ለስልጣን ያበቃው አይነት በአሜሪካኖች ግፊትና ተጽዕኖ የሚደረግ ለውጥ ነው። ሶስተኛው በኢህአዴግ ውስጥ ያሉ ግን የህዝብ ጥያቄን የተቀበሉ ፖለቲከኞች ወይም ኦህዴድን የመሳሰሉ የፖለቲካ ፓርቲዎች የሚያደርጉት ለውጥ ነው። የዚህ አይነቱን ለውጥ አቶ ያሬድ ሀገሪቱን ከአደጋ ለማዳን የሚጠቅም ይሉታል። ስርዓቱ ሙሉ ለሙሉ ሳይናጋ ከውስጥ የመለወጥ አቅሙና ከውጭ ደግሞ ህዝቡ የወሰደው ቁርጠኝነትና የመለወጥ ፍላጎት ተደምሮበት በየክልሉ ያሉትን ፓርቲዎችና አመራሮቻቸውን ለበለጠ ለውጥ እያተጋቸው ስለሚሄድ አገሪቱ የመፍረስም የመድከምም አደጋ ሳይገጥማት ወደ ተሻለ ህገ መንግስታዊ ዲሞክራሲ የመሸጋገር እድሏ ሰፊ ነው ብዬ ነው የማምነው። ስለዚህ ተስፈኛ ኖት? ኦፕቲሚስት ኖት? እጅግ በጣም። ለውጥ ይመጣል ብለው ያስባሉ? መሰረታዊ የስርዓት ለውጥ? ወደ ህገ መንግስታዊ ዲሞክራሲ ለመሸጋገር እድል አለን ብዬ አስባለሁ። የኦሮሞ ህዝብ ዲሞክራሲያዊ ድርጅት ኦህዴድና የብሔረ አማራ ዲሞክራሲያዊ ንቅናቄ ብአዴን መሪዎች በፌዴራሉ መንግስትና በሌሎች የኢህአዴግ አባል ፓርቲዎች ላይ ያደርጉታል የሚባለው ግፊትና ተጽዕኖ ለአቶ ያሬድና ለመሰሎቻቸው የፖለቲካ ተንታኞች ተስፋ መሰረት ነው። የብአዴን ማዕከላዊ ኮሚቴ ባለፈው ሳምንት ያወጣው መግለጫ ግን የአቶ ያሬድን ተስፋ ሳያመነምን አልቀረም። ልክ ነው። በደንና ሙት የሆነ መግለጫ ብየዋል። ይሄ የሆነበትን ምክንያት ስጠይቅ ያገኘሁት ምንድን ነው? በሶስት የተለያዩ ኃይሎች መካከል መሳሳብ ነበረ። በአንድ በኩል እነበረከት ስታተስ ኮውን ወይም የነበረው እንዳለ እንዲቀጥል የሚያደርጉት ግፊት በአንድ በኩል ነበር። በሌላ በኩል እነገዱ ልክ እንደነለማ ለለውጥና ጥልቅ ለሆነ ተሐድሶ ግፊት የሚያደርጉበት ሁኔታ ነበር። በሶስተኛ ደረጃ ደግሞ ምክትል ጠቅላይ ሚኒስትሩ ደመቀ መኮንን መሀል ሰፋሪ በመሆን የሚያደርገው ግፊት ነበር። ሰው በእነዚህ ኃይሎች መካከል በነበረው የኃይል አቻነትና ሁሉንም ስሜት በሚያንጸባርቅ መልኩ የወጣ መግለጫ ስለሆነ ነው እንደዚህ ሊሆን የቻለው የሚል ነው። ግን
እንደዛ ሙትና በድን ነው ያልኩት ውስጥ የህዝቡን ጥያቄዎች መመለስ እንዳለብን እንረዳለን። ከህዝቡ ጋር ተጋጭተን መቀጠል እንደማንችል ይገባናል። መብቶች መለቀቅ አለባቸው እንደዚህም ይሏሉ። የባዴን መሪዎች ሶስት የሚከፈሉ ብዙ ወይም አንድ የአማራ መስተዳድር ህዝብ ኮሮሚያ ቀጥሎ ለለውጥ ከፍተኛ ግፊት ማድረጉን አላቋረጠም። ከውስጥ ይደረጋል ለሚባለው ሆነ ከውጭ ይመጣል ተብሎ ለሚታሰበው ለውጥ የገዢ ፓርቲ መስራችና ዋና ዘዋሪ ህወሓት ለውጡን ለማስተናገድ መዘጋጀቱ ግን ዛሬም እንዳጠያየቀ ነው። ፕሮፌሰር መሐመድ እንደሚሉት የህወሓት መሪዎች ለለውጥ ቢያንስ እስካሁን አልተዘጋጁም። አሳሳቢ ይሉታል ፕሮፌሰሩ። Unfortunately ዝግጁ አይመስሉም እና የሚያሳስበኝም አንዱ ያ ነው። ሶስት ነገሮችን ማስቀመጥ ይቻላል ለምን ፍላጎት እንደሌላቸው። አንደኛው የሀገሪቱን ኢኮኖሚ ሙሉ በሙሉ በሚባል በሚችል ደረጃ ተቆጣጥረውታል። አንደኛ ይሄንን ፕሮቴክት የሚያደርጉት በስልጣን ነው እና በኃይል ስልህ በፖሊስ እና በወታደር ኃይል ማለት ነው። ኮሄርሲቭ ፓወር የሚባለው እሱ ነው። ሁለተኛው እነዚህ ሰዎች ብዙ ጠላት አፍርቷል። እነሱም ህዝቡን የሚያዩት እንደ ጠላት ስለሆነ ከተጠያቂነት ራሳቸውን ለጊዜውም ቢሆን ማዳን የሚችሉት ስልጣኑን ከተቆጣጠሩትና እንዲሁ ከቀጠሉ ነው። ሶስተኛው ደግሞ እና ብዙ ጊዜ የማይነገረው ለ27 አመታት እነዚህ ሰዎች እኛ ጀግኖች ነን የሚችልን ሰው የለም እንደዚህ አይነት ቅስቀሳ ራሳቸው አምነውበት ህዝባቸውንም ለማሳመን የተንቀሳቀሱበት አይነት ሁኔታ ነበር። አሁን ውርደት መጣ። ውርደት ስለመጣ የትግራይን ህዝብ እንዴት ብሎ ነው እንደዛ ብለ እንደገና እንዴት ነው የትግራይን ህዝብ ተመለሰ የምታየው? የነሱ ናሬቲቭ ምንድን ነው? ይሄ ህዝባችን አልቆበት ያመጣውን መንግስት ለሰው ሰጣችሁ ወዮላችሁ አይነት ዛቻ ስላለ ይሄ ሁሉ ተደማምሮ እነዚህ ሰዎች ለውጥን ማምጣት እንዳይችሉ እስካሁን ድረስ አይ ሆፕ ይቀየራሉ የሚል አሁንም ቢሆን ተስፋ አለኝ። እና ይሄ ተደማምሮ ፈንዳመንታል የሆነ ለውጥ ማምጣት እንዳይችሉ አርጓቸዋል የሚል አመለካከት አለኝ። የአቶ ያሬድ አስተያየት ስጋትና ተስፋም ከፕሮፌሰር መሐመድ ብዙ አይለይም። አሁን አይደሉም። ነገር ግን ህዝባዊ ወያኔ ሓርነት ትግራይ ያለው አደጋ ካልገባውና በነበረበት መግዛት ይችላል ብሎ ካሰበ ወደፊት ሊቀጥለው የሚችለው ህዝባዊ ተቃውሞ ኢቭን አመጻዊ የሆነ ሊሄድ የሚችልበት ሁኔታ አዲስ አበባን የማስራብ አይነት እርምጃዎች ሊወሰዱ መቻላቸው እንዲህ አይነት ነገሮች እያስገደዱት የሚሄዱበት ሁኔታ ይፈጠራል። ፍርሃቴ ምንድነው? የህዝባዊ ወያኔ ሓርነት ትግራይን ሬሌቫንት የመሆን ኢቭን የትግራይን ህዝብ ወክሎ እንኳን ለመቆም የማያስችለውን አይነት ሁኔታ ሊፈጥር የሚችልበት አደጋም ሊመጣ ይችላል እና በተለይ የጠቅላይ ሚኒስትሩ ምርጫ ላይ ይዟቸው ወደ ተሻለ ሽግግር ሊሄድ የሚችለውን ሰው መምረጥ ከቻሉ የተሻለ ተስፋ አገሪቷ ሊኖራት ይችላል ብዬ ነው ማስበው። የካቲት 1929 አዲስ አበባ የግራዚያንን ጭፍጨፋ አስተናግዳለች። የካቲት 1966 የረጅም ጊዜው ጠቅላይ ሚኒስትር አቶ አክሊሉ ሀብተወልድ ስልጣን በመልቀቃቸው ጨፍራለች። ህዝባዊ ተቃውሞ የዘመናት ያገዛዝ ስርዓታቸውን ያንገጫገጨባቸው አጼ ኃይለ ሥላሴ በአክሊሉ ሀብተወልድ ምትክ እንዳልካቸው መኮንንን ሲሾሙ አዲስ አበባ ጉልቻ ቢቀያየር እያለች ጮኻለች። ኢህአዴግን ከሚዘውሩት አንጋፋዎቹም ያኔ ተማሪ የንጉሱ እርምጃ ተቃዋሚዎችም ነበሩ። ህዝባዊ ወያኔ ሓርነት ትግራይ የተመሰረተበት 43ኛ ዓመት ዘንድሮ ሲከበር የካቲት የኢህአዴጉ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ስልጣን ለቀቁ። ኃይለማርያምን የሚተካው ፖለቲከኛ ማንነት እስካሁን በግልጽ አልታወቀም። ይሁንና ኦህዴድ የቀድሞ ሊቀመንበሩን አቶ ለማ መገርሳን ወደ ምክትልነት ዝቅ የጽፈት ቤት ኃላፊውን ዶክተር አብይ አህመድን ወደ ሊቀመንበርነት ከፍ ማድረጉ የጠቅላይ ሚኒስትርነቱን ስልጣን ለመረከብ ዝግጅት ነው ባዎች ብዙዎች ናቸው። ሌሎች ደግሞ የሆኑ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንን የጠቅላይ ሚኒስትርነቱን አብይ ደግሞ የምክትል ጠቅላይ ሚኒስትርነቱን ስልጣን መያዛቸው አይቀርም ይላሉ። አቶ ኃይለማርያም ደሳለኝ ለህዝብ ያወጁትን ስልጣን የመልቀቅ ውሳኔ ሽረው በያዙት ስልጣን ይቀጥላሉ የሚሉም አሉ። ፕሮፌሰር መሐመድ አባጀበል እንደሚሉት ግን ጠቅላይ ሚኒስትሩ ማንም ሆነ ማን ከፖለቲካዊ ሞት
መጠንቀቅ አለበት። እና የኢትዮጵያ ጠቅላይ ሚኒስትር ኃይለ መለስ መንግስቱ የሱ ነው። ኃይለ ማርያም ፖለቲካሊ ኢዝ ዴድ። አብይ ማወቅ ያለበት የኢትዮጵያ ፕራይም ሚኒስትር ሆነ ለውጥ ማምጣት የማችልበት አይነት ሁኔታ ከሆነ ለመሞት የሚኬድበት ነገር ነው ማለት ነው። የቀጣው ጠቅላይ ሚኒስትር ማንነት እስከያዝነው ሳምንት ማብቂያ ድረስ ይታወቅ ይሆናል። ቀጣው ጠቅላይ ሚኒስትር እንዳልካቸው መኮንን መሆን አለመሆኑን ለማወቅ ግን እሳቸው ይሉት እንደነበረው ፋታ ያስፈልጋል እንበል ይሆን ወይስ ጊዜ? ነጋሽ መሐመድ ነኝ።